በአፋር ክልል ዝናብ አጠርና የከርሰ ምድር ውሃ ለማውጣት አስቸጋሪ ከሆኑባቸው ሰባት ወረዳዎች መካከል የገዋኔ ወረዳ አንዱ ነው። የአካባቢው አርብቶ አደሮች ለሰውም ሆነ ለእንስሳቶቻቸው የመጠጥ ውሃ ለማግኘት በአማካኝ ከ20 እስከ 25 ኪሎ ሜትር ርቀት በእግር ይጓዙ እንደነበር ይናገራሉ። ከዚህ በፊት በጣም የውሃ ችግር ነበረብን። ከብዙ የውሃ ችግር በኋላ አሁን ውሃ አግኝተናል። በውሃ ጦት ምክንያት ክፉኛ የሚማረሩባት በአሚባራ ወረዳ የወረር ከተማ በቅርቡ በ280 ሚሊዮን ብር ወጪ የተገነባው የውሃ ፕሮጀክት የአርብቶ አደሩን የውሃ ችግር ፈትቷል። ከዚህ በፊት ፍል ውሃ ነበር የምንጠጣው። ሌላው ቢቀር የአዋሽ ወንዝንም የምንጠጣበት ጊዜ ነበር። በዚህም ለተለያዩ በሽታዎች እንዳረግ ነበር። አሁን ላይ ግን ይህ ሁሉ ችግር ተፈቶ ውሃ እንደ ልባችን እያገኘን ነው። የክልሉ ውሃ ቢሮ ዝናብ አጠርና የከርሰ ምድር ውሃ ለማግኘት አስቸጋሪ የሆኑባቸውን አካባቢዎች የንጹህ መጠጥ ውሃ ተደራሽ ለማድረግ ባለፈው ዓመት በ600 ሚሊዮን ብር ወጪ በተሰራው ስራ እስካሁን በሶስት ወረዳዎች የነበረው የውሃ ችግር መፍትሄ አግኝቷል። በዘንድሮ ዓመት ደግሞ ከፍተኛ የመጠጥ ውሃ ችግር ያለባቸውን አራት ወረዳዎች ተደራሽ ለማድረግ እቅድ ተይዞ እየተሰራ መሆኑን የክልሉ ውሃ ቢሮ ገልጿል። ኤልዳር፣ ቢዶ፣ ኮሪ፣ አፍዴራ የሚባሉ እነዚህ የተፈጥሮ ችግር ያለባቸው አካባቢዎች አሉ። እሱ ላይ ልዩ ትኩረት ሰጥተን እየሰራ ነው። ኤልዳር ላይ ግን ከፍተኛ ችግር የነበረው ማንዳ አካባቢ የነበረው አሁን ሱዑላ ውሃ እንትን ወጥቶ ማህበረሰብ ችግሩን የተቃለለበት ሁኔታ አለ። ግን ሙሉ በሙሉ አልተፈታም። በቀጣይ በሚሰሩ ስራዎች ግን እየተቃለለ ይሄዳል የሚል ተስፋ አለን። በአፋር ክልል ሶስት ወረዳዎች ባለፈው ዓመት ተጠናቀው አገልግሎት እየሰጡ ባሉ የውሃ ፕሮጀክቶች ከ68,000 በላይ አርብቶ አደሮች የውሃ ተጠቃሚ ማድረግ መቻሉም ተገልጿል።